ጓደኛዬ ስልኩን ዝግዩ ቸኩላለሁ። ቆይ አንቺ ስልክ በውሃ ነው እንዴ የሚቆጥረው? አረከው አባዬ ፈጣን ፈጣን። አረ አልሞትኩም እንዴ? አትሞትም እንዴ? ቀኔ ሳይደርስ ለምን ሞታለሁ? እና ወርሰስ ሰላም እንዴት ናችሁ? የተከበራችሁ ውድ የኤፋቱሚ ተመልካቾች ሁሉ ሰላም እንዴት ናችሁ? ዛሬም እንደለመደው እናንተ ዘና ፈታ አድርጋችሁ በያሰብካችሁ ዶት እንጀላችሁ ቀርብ ያለው ቪዲዮን ከመጀመራችሁ በፊት ለዚህ ዩቲዩብ ቻናል አዲስ ሆናችሁ ዩቲዩብ ቻናል ሰብስክራይብ በማድረግ እንዲሁም ይህን ቪዲዮ ከወደዳችሁ ላይክ ማድረግ ጀምሮ ቀጥታ ወደ ቪዲዮው ነደር አብራችሁን ቆዩ። ብዙ ኮመንት ማለት ነው። ዱዱ ይንቴ ዱዱ ዱዱ ምን ነው ነው አክስቴ ቤዞ ሚሊዮን ትመስያለሽ ያለችኝ ነው እና ደግሞ እኔ እንዴት ደግሞ ወዳት ብታዩ ይህን ቦጠቀኒ አድጌ ነው። በዚህ አጋጣሚ ምንድን ነው ብታይ ብሮ እችን ጫማ እችን ትሰፋልኛለህ? 200 ብር ብቻ እንዴ? ማደንዘዣ ወቅት ነው እንደ የሚሰፋ። ቆይ እናንተ ወንዶች ለምንድን ነው ሴቶች የምታጨናንቁት? ቆይ ያኔ ህዋላ አዳም ልብስ አጥባለት ነበር አላጠብችለትም? ምግብ ሰርታለት ነበር አልሰራችለትም? አዳም ሲያኔ ለሔዋን ብር ሰጥቷት ነበር አልሰጣትም? አይፎን ገዝቶላት ነበር አልገዛላትም? ሌባ። የኔ ፍቅር ወይ እንኳን ለጾም ፍቺ በሰላም አደረሰ። እንዴት ነበር ጾም ፍቺ? ውይ ጾም ብፈታ ጾም ብፈታ እኔ አንቺ ፍቅር ቤት በኩል ጾም ያስፈታኛል። እንዴት እንዳልፈታም እንዴ? ምን አልፈታውም። ለምን? ፍየል ገዛው እንደ ሰው ልበላ። አዎ ፍየሏን ላርዳት ቢላ ይዤ ወጥቼ አንገቷን ሲይዘው አይኗ ቀና ብላ ክብልል ሲል አንቺ ናት መስለኝ። አንቺ ነው በቃ። ከዛ በኋላ እሱ ሳይበቃኝ ነው ምላሷ ስትል በቃ ምላሷ እራሱ የአንቺን መምሰሉ በቃ ቁጭ በቃ እንዲይዣት ላርድ እንዲስል እያለች አይኗ አይኗ ክብልል ክብልል ሲል ኧረ በስመ አብ እቺማ ኢቫን ናት እራሷ ኢቫን ናት እሱ ብዬ ተውኳት። በቃ አላርዳትም ብዬ ከአንቺ አይበልጥም ብዬ ያው ሳልፈታ እስከሆናለሁ እና ፍየሏን እኔን መስላ ሳታርዳት ቀረ። ቁርጥ ቁርጥ እኔ እንደ ሰው መመሳሰል እንዲ ኖርዲስቲ አባትሽን እንደ አጠያቂ ስቲ እንዲ እንደዚህ ሌላ ቦታ እንትን ብሎ በቃ ምን ታደርጋለህ መሰለህ ፍየሏን የገዛበትን ቦታ ታውቃለህ አይደለ? አዎ። በቃ እዛ ትሄድና ማለት ነው ወደ ሸጠል ሰውዬ ሽምግልና ልከህ አግባት። እሺ ሰላም አላችሁ? ማዬ ስራ በጣም ነው የመረረኝ። እኔ ልጅ ያልፋል ታገሽ። እኔ የምለው ልጄ ለምን አንዱን ባለ ሀብት አግብተሽ ለምን አንቺም ከድህነት አትወጭም? እኛም ለምን ከድህነት አትወጭም? ሁሉ ነገር በልጅነት ነው። አግቢ። እኔንም ትዳር በልጅነት ነው ብለኸኝ ካገባኸኝ በኋላ እከካም አድርጋ አስቀመጥከኝ። እንዴ የስልኬን ፓስዋርድ ረሳሁት። ለምን ብዙ ቁጥር ታስገቢያለሽ? ትንሽ ፊደላት ታስገቢ። ማሚ አራት ፊደል ፓስዋርድ እኮ ነው ያረኩት። እንግዲህ የራስሽ ጉዳይ። ኦ ማሚ አየሽው፣ ማን ሄሬን መቀየር ስለምፈልግ 25,000 ብር ፈልጋለሁ። አራት ፊደል ፓስዋርድ የሚረሳ ጭንቅላት ላይ ባለ 25,000 ብር ሁማን ይሄ ጭንቅላትሽ ለማለት አይከብድም? እና ታዲያ ጸጉሬን ለመንከባከብ ምንድን ነው መፍትሄው? ምን ይመስል ወንዶች፣ አንድ ትልቅ ሚስጥር ልንገራችሁ። ሴትን ልጅ ቀጥራት ቤቷ ምሳ በልታ ከመጣች እቺ ልጅ አይነን ሳታሽ አግባት። ሰላም። ስምሽን? ማሂ። እሺ አንድ ጥያቄ ጠይቅሻለሁ። ጥያቄውን በትክክል ከመለስሽ 3,000 ብር ሸልምሻለሁ። እሺ። ቤታችሁ ፈረንጅ መጣና ብሉ ጠጡ ያነሰ ነገር ይጨመራል ለማለት በእንግሊዝኛ በሶስት ሰከንድ ብቻ ፍጠኝ። Hey, come look at this. Eat drink minus plus. ምንድነው? አንተ ምን ፈለክ? እኔ ጥያቄ ልጠይቅሽ እኮ ነው። ውይ ውይ፣ ማታ ማታ ቲቪ እያየሁ ሶፋ ላይ እንቅልፌን ተኝቼ ማለት ነው እ ጧት ጧት ስነሳ እንዴት ነው ግን አልጋ ላይ ምነቃው? የሶፋው ምቾት ነዋ። ዛሬማ ሶስተኛ የዓለም ጦርነት ነው የሚነሳው። ጓደኞቹ ከኋላ መጥቶ አግብተው እቤታቸውን ምን አስመስለዋል። እኔን ግን ከእናቱና ከአባቱ በወረሰው አልጋና ሶፋ 20
ህይወት ያኖረኛል። ዛሬ አባራው ማን ደን ይታያል? ወዷ ባለቤቴ አፈራባ ባለቤቴ ምን አረኩ ደሞ? ምን አረኩሽ ትላለ እንዴ? ባንድ አልጋና ባንድ ፍራሽ 20 አመት ሙራ ኖርካኝ። ከዚህ በላይ ደሞ ምን ልታረገኛ ማረግ? ደሞ ምን አማረሽ? የሚመጡት ጥርጥርተኛና ጓደኞቼ ከሚቀመጡበት መቀመጫ የተነሳ ቂጣቸው ደንዝዞ አይደል እንደሚወጡት? እና እኔ ምን ዳርግልሽ የምፈልጊው? ቆይ ዓለም አቀፋይ ዘፋይ ለመሆን ምንድነው የሚያስፈልገኝ? ያው ኢሉሚናቲ መሆን ነው። አንቺ ዘይታ ፍሪዝማ መልከታቸው። እኔ እኮ ባለፈው የቢዮንሴን ኮንሰርት በህልሜ ገባው ስቲ እንዴት ይያልኩ አስብ ነበር። ኤሎ ባባይ። አቤት ተስፋዬ። አዳም አዛውንቱ የጥንት የጧቱ አትብላ የተባለው እሱ በመብላቱ እኔ እቆጣለሁ። ተስፋዬ መብራቱ ተስፋዬ መብራቱ አንተ የሰው በልቱ ላንተ አይደለም ወይ ክርስቶስ ነው። ባለቤቴ ባለቤቴ በቃ ደ አረ ምንድነው ራት ይቀርብልን እንጂ ራት አማማ ዝናሽ ለክሶተኛው ራት ይያለ ነው ራት? አዎ ራት እግር ብሉ። እቤቴ ውስጥ የሚበላ ነገር ቢኖር ባለቤቴ በረሃብ ይሞት ነበር። ድንች እና ስጋ ወጥ አብሮ ይሰራል። ድንቹ ካርቦሃይድሬት ነው፣ ስጋው ፕሮቲን ነው። ወጡ ተሰርቶ ክሽን ብሎ መጣ እንበላዋለን። ከበላን በኋላ ካርቦሃይድሬቱን ለመፍጨት የሚመነጨው ታይሊን ነው ቤዝ። ስጋውን ለመፍጨት ሃይድሮክሎሪክ አሲድ ነው የሚመነጨው አሲድ። ሁለቱም አንዴ ስለሚመነጩ አንዱ አንደኛውን ስለሚያፈርስ ምግቡ ሳይፈጭ ወደ ውስጥ ይቀመጣል። ስለዚህ ምንድነው ምንድነው ዛሬ የበላሁት ምግብ ምንድነው ሰውነቴ ደቀቀ ምናምን ይያለኝ። ስጋው ለብቻ መበላት አለበት፣ ድንቹ ለብቻ መበላት አለበት። ይሄ ነገር ምንድነው ስላልተፈጨ ምን ይሆናል? ዲኬድ ይሆናል። የምን ምግብ ይሆናል? የባክቴሪያዎች ምግብ ይሆናል። ሆድ ውስጥ ያሉ ባክቴሪያዎች ያንን ዲኬድ ምግብ ይመገባሉ። ስለዚህ በሽታ እየተባባሰ ይሄዳል ማለት ነው። እንደዚህ አይነት ችግሮች አሉ። አሳ በሩዝ መብላት ይውል በርካታ ነገሮችን ማውጣት። ያኔ አባት በርታ አይዞ። እኔ እኮ ነገ ስሞት ልጄ፣ ቤቴ፣ መኪናዬ፣ ድርጅቴ ሁሉንም አንቺ እኮ ነሽ የምትወርሺው። ይሄ ሁሉ ናኔ አባዬ ፈልገኸው ነው ፈልገኸው ነው? እኔን አረ አባዬ ፈጠንክ ፈጠንክ። አረ አልሞትኩም እንዴ? አትሞትም እንዴ? ቀኔ ሳይደርስ ለምን ሞታለሁ? እና ውርስስ? የዛሬ ቪዲዮዎች እነዚህ ይመስላሉ። በገጠመ ለውጭ ቪዲዮዎች እስክንገናኝ ሰላም፣ ባይ ባይ።